አርእስተ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን የሽግግር ምክር ቤት ሉካን ጋር ተወያዩ ከ መቶ ሚሊዮን ብር በላይ መዝብረዋል በሚል በከባድ የሙስና ወንጀል የተጠረጠሩ የሥራ ኃላፊዎች ፍርድ ቤት ቀረቡ ከውጭ የዜና ምንጭ ሱዳናውያን ወታደራዊ ምክር ቤቱ በሲቪል ለሚመራ የሸግር መንግስት ስልጣን እንዲያስረክብ ጠየቁ ጤና ይስጥልን የኢቲቪ ዜና ነው ተመስገን ነኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን የሽግግር ምክር ቤት ልኡካን ጋር ተወያዩ በጀነራል ጋልዲን አልሽክ የሚመራው የሱዳን የሽግግር ምክር ቤት ስለኦክ ሱዳን በአሁኑ ወቅት ያለችበትን ነባሪ ሁኔታ ለጠቅላይ ሚኒስትር ዶክተር አብይ አህመድ አስረድቷል በውይይቱም የኢትዮጵያ መንግስት ለረዥም ጊዜ ሲያደርገው የነበረውን ድጋፍ በዚህ በሽግግር ወቅትም እንዳይለይ ልኡኩ ጠይቋል ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው የኢትዮጵያ ድጋፍ እንደማይለያቸው አረጋግጦ ሱዳን ያለማንም ጣልቃ ገብነት ለዋላዊነቷን አስጠበቃ ሰላማዊ ሽግግር እንድታደረግ ምክር ቤቱ የጀመረው ስራ የሚበረታታ ነው ብለዋል መረጃውን የደረሰን የጠቅላይ ሚኒስትር ጽፈት ቤት ነው የኢፌሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሱዳን ህዝብ የአጋርነት መልእክት አስተላለፉ የሱዳን ህዝብ በአገር ውስጥ ለውጥ ለማምጣት እያደረገ ያለው ጥረት የሚደነቅ መሆኑ የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ህዝብ ኃላፊነት በተመላበት መልኩ ጠንካራና ዲሞክራሲያዊት ሱዳንን እውን ለማድረግ ድምፁን ማሰማቱን አወድሰዋል ወታደራዊም የሽግግር ምክር ቤትም የሱዳን ህዝብ የልብ ትርታ ለማዳመጥ የሚያደረገው ጥረት የሚበረታታ መሆኑንም ገልጿል ጠቅላይ ሚኒስትር ዶክተር አብይ በመልእክታቸው እንዳሉት የሚመለከታቸውን ባለደርሻ አካላት ለማሳተፍ የሚደረገው ጥረት ሊደገፍ ይገባል ያሉ ሲሆን ቀጣይነት ያለው ውይይት የተለያዩ አስተሳሰቦችን ወደ አንድነት በማምጣት የሱዳን ህዝብ ለአንድ ዓላማ እንዲቆም የሚያደርግ ነው ብለዋል ጎረቤታችው ኢትዮጵያ ምንጊዜም ከሱዳን ህዝብ ጎን ትቆማለች ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት ማስተላለፋቸውን ከጠቅላይ ሚኒስትር ጽፈት ቤት ለኤቢሲ የተላከው መረጃ ያመለክታል የአሜሪካው ፕሬዝዳንት ልጅና የዋይታውስ አማካሪ ቫንካ ትራምፕ ከፕሬዝዳንት ወርቅ ዘውዴ ጋር ተወያዩ በውይይታቸውም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ይፋ ሴቶችን ተጠቃሚ በሚያደርገው ፕሮጀክት ዙሪያ ውይይት አድርገዋል በኢትዮጵያ ሴቶችን ተጠቃሚ ለማድረግ የተሰራ ያለውን ስራ የአሜሪካ መንግስት ለመደገፍ ዝግጁ መሆኑን ኢቫንካ ትራምፕ መግለጻቸውን የፕሬዝዳንት ጽፈት ቤት የፕሮቶኮልና ኮሚኒኬሽን ዳይሬክተሩ አቶ አሸበር ጌትነትም ተናግረዋል በውይቱ እንግዲህ ኢትዮጵያ ውስጥ በተለይ ደግሞ የሴቶችን ብቃት ለማሳደግ ሴቶችን በተለያየ መስኩ ተሳትፏቸውን ለማሳደግ በመንግስት በኩል እየተወሰደ ያለውን እርምጃ የአሜሪካ መንግስት በጣም የሚያደንቀው ና በተለያየ መልኩ ድጋፉን ለመስጠት የሚፈልገው መሆኑ ከዚህ ጋር በተያያዘ ደግሞ በዚህ ኢኒሽቲቭ ና በዚህ ፕሮግራም ደግሞ ወደፊት ተግባራዊ በሚደረጉ ሂደቶች ውስጥ ለኢትዮጵያ አስፈላጊውና ተደገቢውን ድጋፍ ሁሉ ከዚሁ ጋር ደግሞ በተለይ ክብርት ፕሬዚዳንት ሳለ ወርቅ ዘውዴ የሴቶችን ተሳትፎና ተጠቃሚነት ለማጎልበት በሳቸው ተነሳሽነት እየሰሯቸው ያደርጓቸው ያሉ ተግባራት አሉ በእነዚህንም ተግባራትንም ለመደገፍ ፍላጎት እንዳላት ወደፊትም ደግሞ ይፋ በሚደረጉ ፕሮግራሞች ድጋፉ እየቀጠለ የሚሄድ መሆኑ ነግራቸዋለች ፕሮጀክቱ በኢትዮጵያ ስኬታማ እንዲሆን በሚደረገው ጥረት መንግስት ድጋፍ እንደሚያደርግ የፌዴ ፕሬዚዳንት ሳለወርቅ ዘውዴ መናገራቸው ነው አቶ አሸብር ጌትነት ያስረዱት የራሳቸውም ፕሮግራሙን ወይም ደግሞ ይሄ በፕሬዚዳንት ዶናልድ ትራምፕ ይፋ የተደረገውን ኢኒሽቲቭ ተግባራዊ ለማድረግ በሚደረገው እንቅስቃሴ ውስጥ ኢትዮጵያ ሁሉንም እና ተገቢውን ድጋፍ መስጠቷን የምትቀጥል መሆኑን በመነጋገር ነው ውይይቱ ያበቃ። በፕሬዚዳንት ዶናልድ ትራምፕ ይፋ የተደረገው አዲሱ ፕሮጀክት እስከ ፈረንጆቹ 2025 የሚቆይ ሲሆን 50 ሚሊዮን ሴቶች ተጠቃሚ ያደርጋል ሲል የዘገበው ሪፖርተራችን ተስፋዬ ጫኔ ነው አሜሪካ ኢትዮጵያን ጨምሮ በዓለም አቀፍ ደረጃ የሴቶችን ኢኮኖሚያዊ አቅም ጎልበት 50 ሚሊዮን ሴቶችን ተጠቃሚ የሚያደርግ ፕሮግራም አቅዳ እየሰራች መሆኗን የፕሬዚዳንት ትራምፕ ልጅና የዋይት ውስ አማካሪ ኢቫንካ ትራምፕ ገለጹ ኢቫንካ ትራምፕ ከኢፌድ ፕሬዚዳንት ሳለወርቅ ዘውዴ ጋር በመሆን ከሴት ስራ ፈጣሪዎችና ሴት አመራሮች ጋር ተወያይተዋል የመራደም ዝርዝሩን አዘጋጅቷል ለይፋዊ የስራ ጉብኝት አዲስ አበባ የሚገኙት የፕሬዝደንት ትራምፕ ልጅና የዋይት ሀውስ አማካሪ ኢቫንካ ትራምፕ ከሴት ስራ ፈጣሪዎችና ሴት አመራሮች ጋር በአፍሪካ ኢኮኖሚክ አዳራሽ ተወያይተዋል ከፕሬዝደንት ወርቅ ዘውዴ ጋር በመሆን ከሴቶቹ ጋር የተወያዩት ኢቫንካ ትራምፕ እስከ ፈረንጆቹ አምስት ድረስ የአሜሪካ መንግስት ባለም አቀፍ ደረጃ 50 ሚሊዮን የሚሆኑ ሴቶችን ኢኮኖሚያዊ አቅም ለማጎልበትና ተጠቃሚ ለማድረግ የሴቶች አለም አቀፍ ልማትና ብልጽግና ፕሮግራም ታቅዶ እየተሰራ ስለመሆኑ ና ፕሮግራሙ ትኩረት የሚያደርግባቸውን ጉዳዮች ገለጽ አድርገዋል ፕሮግራሙ በሶስት ዋና ዋና ጉዳዮች ትኩረት ያደርጋል የመጀመሪያው ሴቶችን በትምህርት ማብቃት ሲሆን ሴቶች ስራ ፈጣሪዎች እንዲሆኑ ማድረግ ሁለተኛው ትኩረት ነው ሶስተኛው ደግሞ ሴቶች በኢኮኖሚው ዘርፍ ራሳቸውን እንዲችሉ ማድረግ ነው በእነዚህ ጉዳዮች የአሜሪካ መንግስት ሴቶችን ለማብቃት ትኩረት ሰቶ እየሰራ ነው በአለም ላይ 14 በሚሆኑ ሀገራት ከ ሰባት ቢሊዮን በላይ ሴቶች ስራ እንዳይሰሩ በግ የተከለከሉ መኖራቸውን የተናገሩት የዋይታውስ አማካሪዋ ና የፕሬዚደንት ትራምፕ ልጅ ኢቫንካ ትራምፕ ይህን ለመቀየር ና ሴቶችን በኢኮኖሚያዊ ዘርፍ ተሳታፊ ለማድረግ ሀገራት በጋራ ሊሰሩ ይገባልም ብላለች በኢትዮጵያ ታይቶ በማይታወቅ መልኩ በፖለቲካው ዘርፍ የሴቶች ተሳትፎ እያደገ መጥቷል ያሉት የኢፌዴሪ ፕሬዚደንት ሳለወርቅ ዘውደም የሴቶችን አቅም በኢኮኖሚው ዘርፍ ማጎልበትም አሳታፊ የሆነ ለሀገር እድገትን ያመጣል ብለዋል እኛ በርካታ አለም አቀፍ ቁርጠኝነቶች አሉ የሴቶችን ኢኮኖሚያዊ ተሳትፎ ለማሳደግ ጥናቶች እንደሚያሳዩት ሴቶችን በኢኮኖሚ እንዲጎለብቱ ማድረግ የሴቶች እኩልነትን ያመጣል ድህነትን ይቀንሳል እንዲሁም ሁሉንም ያሳተፈ የኢኮኖሚ እድገት ያመጣል የኢትዮጵያ መንግስትም በዚህ ረገድ ትኩረት ሰጥቶ እየሰራበት ነው በበርካታ ሀገራት የፖለቲካውን ዘርፍ ያህል በኢኮኖሚው ዘርፍ የሴቶች ተሳትፎና ተጠቃሚነት ያልተሰራበት በመሆኑ ሴቶችን በኢኮኖሚ ማብቃት ከቤተሰብ እስከ ሀገር ፋይዳው ትልቅ መሆኑንም ፕሬዚደንቷ ተናግረዋል ሴቶች በኢኮኖሚ ጠንካራ እንዲሆኑ ሙሉ በሙሉ ምንም የተሰራ ነገር የለም ስለዚህ ሴቶች ቢዝነስ እንዲሰሩ መገፋፋት ስራ ፈጣሪ እንዲሆኑ ማበረታታት ይገባል እንደ ኢትዮጵያ በማደግ ላይ ያሉ ሀገራት በገጠር አካባቢ የሚኖሩ ሴቶችንም ተጠቃሚ ለማድረግ በትኩረት መስራት አለባቸው ባለፈው የካቲት በፕሬዝደንት ዶናልድ ትራምፕ ይፋ የተደረገው ሴቶችን በኢኮኖሚ የማጎልበት ፕሮግራም በ350 ሚሊዮን ዶላር የሚተገበር ነው በአፍሪካ በሴቶች ላይ የሚውል ማለንዋይ ዘላቂ ሰላምን ለማረጋገጥ ና መረጋጋትን ለማስፈን እንደሚያገዝ ኢቫንካ ትራምፕ ተናገሩ ኢቫንካ ትራምፕ በአሜሪካ ባለፈው የካቴት በዋይታ ስፋ የተደረገውን የሴቶችን አካቶ የሚያበረታታውን አለም አቀፍ ማዕቀፍ ለማስታወቅ ያለመነው የአፍሪካ ጉብኝታቸው ጉብኝታቸውን በኢትዮጵያ የጀመሩት ኢቫንካ በቡና ዘርፍ የተሰማሩ ሴቶችን ስራም ተመልክተዋል በመሰረታዊነት በሴቶች ላይ መዋለ ነዋይ ማፍሰስ ምርጥ የልማት ፖሊሲ አካሄድ ነው ይህ የእኛ ሜድንነት ጉዳያችን ነው ምክንያቱም ሴቶች ሲበቁ ሰላምን ያበረታታሉ መረጋጋትን ያሰፍናሉ ይህ ደግሞ በተደጋጋሚ በዓለም ታሪክ ተመልክተናል በኢቫንጋ በአሁኑ ወቅት የሚተገበረው ፕሮጀክት በታዳጊ ሀገራት የሚገኙ ሀምሳ ሚሊዮን ሴቶችን ለማብቃት የሚያግዝ ሲሆን ሀምሳ ሚሊዮን ዶላር ፈንድም ተመድቦለታል ከዚህ አንጻር 50 ሚሊዮን ሴቶችን ለማብቃት ነው እቅድ የያዝ ነው በ አምስት ይህንን የምናደርግበት ስልት ደግሞ ስራ ፈጣሪዎችን በማበረታታት ነው ለገንዘብ ተቋማት ተደራሽ እንዲሆኑ ማስቻለው መነሻውን ከያዘን ተሞክሮውን ማስፋት እንችላለን ኢቫንካ ትራምፕ በኢትዮጵያ ሚኖራቸውን ቆይታ ሲያጠናቁ ወደ ኮትዲቫር እንደሚያቀኑም ነው ኤስኤቢሲ ኒውስ የዘገበው የኢህአዴግ ምክር ቤት መደበኛ ስብሰባውን እያካሄደ ነው የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ምክር ቤት ዛሬ መደበኛ ስብሰባውን እያካሄደ ሲሆን በተለያዩ አጀንዳዎች ላይ እንደሚመክር ነው የተገለጸው ምክር ቤቱ ያለፉትን ወራት የድርጅቱን ስራዎች አፈጻጸም እንደዚሁም ወቅታዊ ሀገራዊ አጀንዳዎች ላይ ውይይትና ግምገማ በማድረግ ቀጣይ አቅጣጫዎችን ያስቀምጣል ተብሎ ይጠበቃል መረጃ የደረሰን የኢህአዴግ ምክር ቤት ጽህፈት ቤት ነው በዚሁ ጉዳይ ላይ ቀደም ሲል በዚሁ በኢቲቪ ዜና 57 ዜና ላይ የተገኙት የህግና አስተዳደር ሞሩ አሮን ደጎል በውይይቱ ያሉትን ልዩነቶችና የተፈጠሩትን ሁኔታዎች ለመፍታት ብሎም በሀገሪቱ ዘላቂ ሰላምን ለማስፈን የሚያስችል መግባባት ላይ ይደረሳል ተብሎ ይጠበቃል ብለዋል ከዚህ ስብሰባ የምንጠብቀው እንገድን እነ ቅራኔዎች መፈታት መቻል አለባቸው እነ ልዩነቶች መፈታት መቻል አለባቸው ዲስከስ መደረግ አለበት ያላግባባቸው ነጥብ ኦን ቴብል መወያየት መቻል አለባቸው ወደ መግባባት መምጣት አለባቸው ቀድሞ ነበረን የሚሉት አንድነት ቀድሞ ነበረን የሚሉት መናበብ አሁንም መምጣት መቻል አለበት ያ ካልሆነ ያው የፓርቲ መፈረካከስ ማድረግ አደጋ ሊገጥመው ይችላል ስለዚህ ከውህደቱ በፊት መጀመሪያ መግባባቱ ነው ስለዚህ ከምክር ቤቱ ስብሰባ በኋላ ችግሮቹ ተፈተው ልዩነቶቹም ተወግደው አንድነቱ መጥቶ ውህደቱ እውን ሆኗል የሚል መግለጫ እንጠብቃለን ኤቲቪ ዜና 57 እንደቀጠለ ነው በግዢ ሂደት በመመሳጠር በመንግስት ላይ ከ100 ሚሊዮን ብር በላይ በኢኮኖሚው ላይ ጉዳት አድርሰዋል በሚል በከባድ የሙስና ወንጀል የተጠረጠሩት የቀድሞ የመንግስት ግዥና ንብረት ማስወገድ አገልግሎት ዋና ዳይሬክተር አቶ ይገዙን አባን ጨምሮ 27 የስራ ኃላፊዎች ፍርድ ቤት ቀረቡ የፌዴራሉ ከፍተኛ ፍርድ ቤት አስረኛ ወንጀል ችሎት የፌዴራል ፖሊስ የምርመራ ቡድን ያቀረበውን አብታ ተመልክቶ በምርመራ መዝገቦቹ ላይ በየንና ትእዛዝ ለመስጠት ሚያዚያ 8 እና 9 ቀን 2011 ዓ.ም ቀጠሮ ሰጥቷል ጥላሁን ካሳ ተከታትሎታል የፌዴራል ጠቅላይ አቃቢ ባለፈው አርብ ከገጂ ጋር ተያይዞ መንግስት ላይ ከፍተኛ ኢኮኖሚ ጉዳት አድርሷል በሚል የሙስና ወንጀል የተደረጠሩ 59 ከፍተኛ የመንግስት የስራ ኃላፊዎች ና ባለሀብቶች በቁጥጥር ስር መዋላቸውን አስመልክቶ መግለጫ መስጠቱ ይታወቃል ህጉን ተከትሎ የፌዴራል ፖሊስ የምርመራ ቡድን ተጠርጣሪዎችን በተለያዩ መዝገቦች በመጥቀስ የጊዜ ቀጠሮ ለመጠየቅ ፍርድ ቤት አቅርቧቸዋል የመንግስት ግዢ ንብረት አስተዳደር ና ማስወገድ አገልግሎት ዋና ዳይሬክተር አቶ ይገዞ የተለያዩ ግዙፍ የመንግስት ግዢዎችን የጨረታ ሂደት ሳይከተል እንዲፈጸም በማድረጋቸው መንግስት ከ19 ከ 9 ሚሊዮን ዶላር በላይ ኪሳራ እንዲደርስበት ሆኗል በሚል የከባድ ሙስና ወንጀል ነው የተጠረጠሩት አቶ ይገዙ ዳባ ከምክትላቸው ሰለሞን በትረ ና ከመንግስት ንብረት አስተዳደር ኤጀንሲ ዋና ዳይሬክተር ጆን የደገፋ ጋር በአንድ የምርመራ መዝገብ ተካቷል ምንም እንኳን በችሎት ከጥበቆቻቸው ጋር ተመካክረው ሳይቀርቡ ጉዳያቸው በተለዋጭ ቀጥሮ ይታያል ቢባልም ሶስቱም ተጠርጣሪዎች እንደሌሎች በመንግስት ጠበቃ ሳይሆን በግል ጠበቆቻቸው እንደሚወከሉ ለችሎቱ ገልጿል የፖሊስ የምርመራ ቡድን ሌሎች የቀድሞ የውሃ ስራዎች ኮንስትራክሽን ዋና ስራ አስፈጻሚ በነበሩት አቶ አትክል ተካይ ምርመራ መዝገብ ውስጥ የተካተቱ የስራ ኃላፊዎች በቁጥጥር ስር እንዲሉ አደረጓቸው የተባሉ የወንጀል ተግባራትን ለችሎቱ ዘርዝሯል የጨረታ ሂደትን በጣሰ መልኩ ግዢ ተፈጽሙባቸኋል የተባሉ የአርማታ ብረታ ብረት የህክምና መሳሪያ የጎማ ና ሌሎች ንብረት ግዢ ውስጥ ዙሪያ መንግስት ከ65 ሚሊዮን ብር በላይ ጉዳት እንደደረሰበትም ፖሊስ ገልጿል በ206 ዓ ም ለ15 ቀናት ያህል ያለ ስራ በቆመ ፕሮጀክቶች ክፍያ እንዲፈጸም አድርጓል የሚሉንም ጠቅሷል ፖሊስ የምርመራ ቡድኑ የስራ ኃላፊዎቹና ባለሀብቶች የተጠረጠሩበት የከባድ ሙስና ወንጀል ማስረጃ ማጠናከርን ጨምሮ የሰው ምስክርና ሌሎች ተያዥ የምርመራ ስራዎችን እያከናወነ መሆኑን ተከትሎ ለቀሪ ስራዎች ፍርድ ቤቱ 14 ቀን የምርመራ ጊዜ እንዲፈቅድለት ጠይቋል ሁሉም ተጠርጣሪዎች የዋስትና መብታቸው እንዲከበሩላቸው በመጠይቅ ያረፉባቸው የማረፊያ ክፍሎች የማይመቹና የሰብዊ መብታቸውን የጣሱ በመሆናቸው ፍርድ ቤቱ ለሚመለከተው የመንግስት አካል ትእዛዝ እንዲሰጡም አመልክቷል የዋስትና መብታቸው እንዲከበርላቸውና የገንዘብ አቅም የሌላቸውን መንግስት ተከላካይ ጠበቃ እንዲያቆምላቸውን በምጥቀስ የግራቀኙን የመረመሮች ችሎቱ ጠበቃ ማቆም ለማይችሉት የመንግስት ጠበቃ በመመደብ የዋስትናና ቀሪ ክርክሮችን ተከታትሎ ብይና ትእዛዝ ለመስጠት መያዝያ 8 ና 9 2011 በተለዋጭነት ይዟል ተጠርጣሪዎቹ ከአያያዝና ከቤተሰቦቻቸው ጋር አልተገናኘንም በሚሉ በመብት ጥያቄዎቻቸው ዙሪያ የምርመራ ቡድኑ ቅሬታው አልደረሰኝም ችግሮች ካሉ መፈትሻቸዋል በማለት የሰጠውን ምላሽ በማድመጥ ችግሩ በዝርዝር ተለይቶ እንዲቀርብለት ትእዛዝ ሰጥቷል ከፖሊስ የምርመራ ቡድን ጋር በችሎቱ ተሰይሞ ክርክር ሲያካሄድ የነበረ አቃቤ ህግ ከስርዓት ውጪ በመሆኑ ሊሰየም አይገባም የሚለው የተከላካይ ጠበቃ ክርክርና የአቃቢ ግምላሽ ላይ በተመሳሳይ ብይን ለመስጠትም ችሎቱ መያዝያ ስምንትን በተለዋጭነት ይዟል በጦላይ ላይ ስልጠና ላይ የሚገኙና ከሰሞኑ የጤና እክል ገጥሞናል በሚል በጤና ተቋማት የነበሩ የኦሮሞ ነጻነት ግንባር ኦነግ ሰራዊት አባላት በሙሉ ጤንነት ላይ መሆናቸውን የክልሉ ፖሊስ አረጋገጠ የኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ጀኔራል ረት አበላቸው በሰጡት መግለጫ በጦል ላይ ስልጠና ላይ የነበሩት እነዚህ አባላት በስፍራው ለሚገኙ አመራሮች በቁርስ ሰዓት ቀርቦ የነበረው የሻዩ ጣም ትክክል አይደለም የሚል ጥያቄ አቅርበው እንደነበርም አስታውቀዋል የእኛን ያሉ አመራሮች ያሉ እነሱን ጋር መለከቱ ከነሱ ከአስበጋቢዎች ጋር አመራሮቹም አንድ ኮሚሽነር ፀሀይ ምዛ ነበሩ እንደዚሁም ኮማንደር ተጫን የሚባሉ ዛው ነበሩ ሄዱ በወቅቱ ኢሚዲትሊ በአካባቢ ሄዱ ምንድነው የተፈጠረው ችግር አሉ ይሄ ሻይጣ ሙልክ አይደለም አሉ ምንድነው ነገር አሉ እንዳውም ይሁት አሉ ሙሉ በሙሉ የእኛም አመራሮች ጠጡት የሚገልም ሆን የሚጎዳም ካለ ብለው ጠጡት አትሊስት እስካሁን ምንም ችግር አልደረሰባቸውም እነዛ ምንም ነገር የሆኑት ነገር እዛው ጠጡ እነሱ ምንም የሆኑት ነገር የለም ህመም አጋጥሞናል በሚል ወሊሶ ሉቃስ ሆስፒታል የሚገኙት እነዚህ አባላት ወደ ቤተሰብ መሄድ እንፈልጋለን የሚል ጥያቄ ማቅረባቸውንም ነው ምክትል ኮሚሽነር ጀኔራሉ ረታ በላቸው የገለጹት መጀመሪያ ላይ ሶመቶ ያናግረን የሚል ጥያቄ ነበረ ያቀረቡት አመራር መጥቶ አልናገረን የሚል ጥያቄ ነበረ ከዛ በኋላ ደግሞ ያው ንግግርም አንፈልግም ወደ ቤተሰባችን እንሄዳለን የሚል አቅጣጫ ነው ያላቸው ከትግል መጥቶ ህዝባችን እናገለግላለን ያሉትን ወደኋላ ስትራፕ ያስደርግባቸዋል ይሄ ሊሆን አይገባም በአይነን አትሊስት ስልጠናቸውን ጨርሰው መንግስትም ሆነ የሚመለከተው አካል የሀገር ሽማግሌዎችን የሚሏቸውን ማስጨረስ አስፈላጊ ነው ብዬ ነው ማም አሁን ባለው ሁኔታ ውይይት ይፈልጋል ብዬ ያስባል ዘገባው የሪፖርተራችን ዳዊት በጋሻው ነው ከዚሁ ጉዳይ ጋር በተያያዘ የክልሉ የመንግስት ኮሚኒኬሽን ቢሮም መግለጫ ሰጥቷል የቢሮ ኃላፊ አቶ አድማሱ ዳምጠው የጤና ችግር አጋጥሞናል ብለው በስልጠና ማዕከሉና በወሊሶ ሉቃስ ውሳል የሚገኙ አባላት በሙሉ ጤንነት ላይ እንደሚገኙም ተናግረዋል የክልሉ ፖሊስም ጉዳዩን ለማጣራት ወደዛው ሄዷል የክልሉ ጤና ቢሮ በትላንትና ሁለት እዛ ሆስፒታል ተገኝቶ ጉዳዩን ለመከታተል ሙኩራ በዚህ መሰረት 36 የሚሆኑ በሉቃስ ሆስፒታል ካርድ አውጥቶ የመጀመሪያ ድር ተደርጎላቸው በሙሉ ጤንነት ላይ ነው የሚገኙት ምንም የተከሰተ ከባድ አደጋ የለም ከባድ አደጋ አለመከሰቱ ብቻ ሳይሆን ለህይወትም ሆነ የተለያዩ ጤና ከባት በሽታ የሚያሰጋ አንዳችም ነገር የለም አሁን ያለበት ሁኔታ በጥሩ ሁኔታ ላይ ነው የሚገኙት ሪፖርተራችን ዳዊት በጋሻው እንደዘገበው በስልጠና ላይ የሚገኙና ጤና ተቋማት የሄዱት እነዚህ አባላት በምግብ መመረዝ ለመም ተዳርገዋል በሚል እየወጣ ያለው ወሬ ስህተት መሆኑንም ነው አቶ አድማሱ ዳምጠው የተናገሩት ከዚህ ጋር የተሳሳቱ መረጃዎች በምግብ መመረስ እየተባለ እየተነዛ ያለው መረጃ በጣም ስህተት እንደሆነና ሁለተኛ ደግሞ በጣም አደጋ ላይ እንደሆኑ እየተወራ ያለውን ወሬ በጣም ስህተት እንደሆነና በሙሉ ጤንነት ላይ እንደሚገኙ ምንም ችግር እንዳሌለ ከምግብ ጋርም ተያይዞ ምንም ችግር እንዳልተከሰተ ነው ሆኖም ግን የሚመለከታቸው አካላት ለበለጠ መረጃ ጉዳዩ እንዴት እንደተከሰተ ምርመራ እየተካሄደ ነው ይህ ምርመራ እንድትጠናቀቀ ለህዝቡ ትክክለኛውን መረጃ የምናደርስ ይሆናል ማለት ነው ባቡ ለታል ለመለት አላማ ማዋሉን ማረጋገጥ ይገባቸዋል መንግስት የገባበት ነገር ግልጽነትና ተጠያቂነት በሌለበት ብዙ ጊዜ ወይ የንግድ ማነቆ ነው የሚሆነው ወይም አይን ያወጣ ዘራፊ ኃይል የሚቆጣጠረው ነው የሚሆነው አክሲዮን ማህበር ማለት ለሀገር እድገት ጠቃሚ ነው መንግስት ብቻውን የዚችን ሀገር ችግር አይፈታም የአክሲዮን አሰራር ብቻ አይደለም የኢኮኖሚ ትራንዛክሽኑን የምናካሄድበት ትልልቅ ነጋዴ መቼ ነው ተሰቃይቶ የሚያውቀው የትኛውን ባት ከፍሎ ያውቅ ትልልቅ ባል ሀብቶች ብንወስድ በአንድ ጊዜ አስር ኮት አይለብሱ አክሲዮን ማህበራት በዶች የከበሩ ሌቦች ናቸው የቤቱን ቆሻሻ ማንም ሳጠዳ ኢትዮጵያን ይወዳለሁ ብለው ብናገር ምን እንግሊዝ ኢቲቪ ዜና 57 ተቀጥሏል ከውጭ የዜና ምንጭ ናቸው ዜናዊ ስናል ሱዳንን ነው የምናስቀድመው በሱዳን የሚገኘው ጊዜያዊ ወታደራዊ ምክር ቤት ሀገሪቱን የሚመራ ገለልተኛም ጠቅላይ ሚኒስትርና ካቢኔ ለመሰየም እየሰራ መሆኑን አስታወቅም። ሱዳናውያን ወታደራዊ ምክር ቤቱ በሲቪል ለሚመራ የሽግግር መንግስት ስልጣን እንዲያስረክብ እየጠየቁ ነው የሀገሪቱን ዜጎች ጥያቄ ለመመለስ ያስችላል ያለውን እርምጃ በፍጥነት ተግባራዊ ለማድረግ ወታደራዊ ምክር ቤቱ ቃል ገብቷል ሰለሞን ጋዳ ባለፈው ሳምንት የሱዳን የረዥም ዘመን መሪ ኡመር ሐሰን አልበሽርን ያስወገደው የሀገሪቱ ጦር የመሰረተው ጊዜያዊ ወታደራዊ ምክር ቤት በቀጣይ ጉዳይ ላይ በካርቱም ከተማ ከተለያዩ ህብረሰብ ክፍሎች ጋር ውይይት ማድረጉ ተሰምቷል አልበሽር የመሩት የነበረው ናሽናል ኮንግረስ ፓርቲ በሀገሪቱ የሚመሰረተው አዲስ የሽግር መንግስት አካል እንደማይሆንም ምክር ቤቱ መወሰኑን ይፋ ተደርጓል ሌተናንት ሺማሴልደን ኪባሽ የምክር ቤቱ ቃል አቀባይ ናቸው ናሽናል ኮንግረስ ፓርቲ የአዲሱ የሽግግር መንግስት ውስጥ ተሳትፎ አያደርግም በምክር ቤት ውስጥ የማረጋግጥላችሁ በሲቪል መንግስት ውስጥ አይወከኑም ምክር ቤቱ ከሀገሪቱ ተቋሚ ፓርቲዎች ጋር ለመስራትም ዝግጁ መሆኑን ቃል አቀባዩ አስታውቀዋል ከዚህ ቀደም ስንለው እንደነበረ ሁሉ ተቃዋሚ ፓርቲዎች ናቸው ጠቅላይ ሚኒስትሩን መሾም ያለባቸው ጥሪ የምናቀርብላችሁ ድምጻችሁን እንድታስተባብሩና ተሳታፊ እንድትሆኑ ነው ጠቅላይ ሚኒስትር ለመሾም ጊዜ ማጥፋት የለብንም በካርቱም ከተማ አውራ ጎዳናዎች እየተካሄደ ያለው ተቃውሞ ግን አሁንም ቀጥሏል ወታደራዊ ምክር ቤቱ በሲቪል ለሚመራ መንግስት ስልጣን እንዲያስረክብም እየጠየቁ ነው ሱዳን ጀዲድ መሊያን አሁን አዲስቷ ሱዳን ሰላም ፍቅርና ፍትህ የሞላባት እንድትሆን ነው ፍላጎታችን መከፋፈልን አንሻም ጎሰኝነትና ዘረኝነትን አንፈልግም እናም ያለፈውን ዘመን እንዲመለስ አንፈልግም አዲስቷ ሱዳን አክራሪነት ዘረኝነትና ጎሰኝነት ቦታ የላቸውም እያለች ነው ሁላችንም አንድ ነን አንድ የሚያደርገን ደግሞ ሱዳናዊ መሆናችን ነው ጃስታወሱ ነው መንግስት ወድቋል ነገር ግን አሁንም ጥያቄዎች አሉን የቀድሞ አገዛዝ ባለስልጣናት ለፍትህ እንዲቀርቡ እንፈልጋለን የሱዳን የሙያ ማህበራት ተቃውሞውን ሲመሩ የነበሩት ሊፈቱና ሊሟሉ ይገቧቸዋል ያሏቸውን ዘጠኝ ነጥቦች ይፋ አድርገዋል ለቀደመው ስርዓት ድጋፍ የነበራቸው ማህበራት እንዲታገዱ የከፍተኛ ባለስልጣናት ሀብት እንዲታገድና ሁሉም ዳኞችና ቃቢያን ህግ ከኃላፊነት እንዲነሱ የሚጠይቀው ከ የተዘረዘሩት መካከል ይገኝበታል ሲለ የዘገበው ሲጂቴን ነው ጣሊያን ሀገራት